ለማዳን በለጠበትና በመስቀል ላይ ዋለ ኃጢአት ሆነ አዲስ ኪዳን ቃና አድርጎ ሾመና በመስቀሉ ፍቅር ማርሲል ዘምረና መጽሐፍ ቅዱሳችሁ ወደ ላይ ከፍ ታደርጋላችሁ እኔ ምለውን ከኔ ጋር በሉ እግዚአብሔር ሆይ አመሰግናለሁ ቃልህን እወደዋለሁ ካንተም እማራለሁ የበዛ ሰላም የማይወሰድ ደስታ የድል ህይወት አለኝ አሜን እንቀመጣለን በዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ያለውን ሐሳብ ነው እየተማርን ያለነው በባለፈው ሁለት ሳምንት سنነጋገር የነበረው የዮሐንስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 29 ላይ ያለውን የመጥምቁ ዮሐንስን ምስክርነት በተመለከተ ነው። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንደዚህ አለ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከኔ በኋላ የሚመጣው ከኔ በፊት ስለነበር ከኔ ይልቃል ያልሁት እርሱ ነው እኔ ራሴ አላወቅኩትም ነበር ብሎ ዮሐንስ የሰጠው ምስክርነት ነው የምንመለከተው ከዚህ ቀጥሎ የዮሐንስ ወንጌል መጽሐፍ ምዕራፍ 1 ከዚህ ቁጥር በኋላ ከቁጥር 32 በኋላ ያሉት ቁጥሮች በጠቅላላ የሚናገሩት ስለ ጥምቀቱና ስለ ጌታ ስለ ክርስቶስ ኢየሱስ ደቀ መዛሙርት ነው ማለት ነው ስለዚህ ያው ከፊል ለፊታችንም ጥምቀትም ስለሆነ እናንተ ከዛው ከጥምቀት ባልጋ ያያይዛችሁ እንድታነቡት በዚሁ አሳስባችኋለሁ የበለጠ ማንበብ ፈልጋለሁ ካላችሁ ቦርፎሪኮን በሚለው መጽሐፍ ላይ ስለነዚህ ጉዳዮች አብራርቻለሁ ዛሬ ግን የምንነጋገረው ዛሬም ጨምረን ስለ የዓለምን ኃጢአት ስለሚያስወግደው የእግዚአብሔር በግ ነው አሚን ነው አሚን በሉስቲ ሰው የዘላለም ህይወቱ የሚወሰነው ስለ ክርስቶስ ኢየሱስ ባለው እምነትና መረዳት ነው ወዳጆቼ ስለ ክርስቶስ ኢየሱስ ባላችሁ እምነትና መረዳት ላይ በጣም ሲሪየስ መሆን አለባችሁ የዘላለም ህይወታችሁ በትንቢት አይወሰንም የዘላለም ህይወታችሁ አስራት መባ በመስጠት አይወሰንም የዘላለም ህይወት የአገልጋይ ልጅ በመሆን ወይም ከክርስቲያን ቤተሰብ በመወለድ አይደለም የሚወሰነው ሰው ስለ ክርስቶስ ኢየሱስ ያለው እምነትና መረዳት የዘላለም ህይወቱን ይወስነዋል ስለዚህ መሰረታዊ የሆኑ ጉዳዮች ላይ በጣም በግላችሁ በግሩፕ በጋራ እንደ ቤተክርስቲያን ጥሩ ነው ግን በግላችሁ እምነታችሁ ልትገልጡ በመትችሉበት አግባብ ራሳችሁን ማሳደግ እንዳለባችሁ በዚህ አጋጣሚ ላሳስባችሁ ወዳለሁ ባለፈው ሳምንት የተናገርነው ወይም የተማርነው ሐሳብ ምንድነው ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ሲናገር ይሄ በግ ምን አይነት በግ እንደሆነ ወይም ደግሞ ምን አይነት ደም እንዳለው የበጉ ደም ብለን ነው سنማር የነበረው የበጉ ደም ብለን የተማርንበት ዋንኛው ምክንያት ይሄ ዮሐንስ የሰጠው መጥምቁ ዮሐንስ የሰጠው ምስክርነት ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲናገር ለአይሁዶች አዲስ ንግግር አይደለም ከዛ በፊት ከእንደዚህ አይነት ጋር ከኃጢአት ስርየት ጋር በተገናኘ የራሳቸው የሆነ ሃይማኖታዊ ልማድና ስርዓት ስለነበራቸው ይሄኛው በግ ከነሱ ከሚያቆት ከለመዱት ያለው ልዩነት ሐዋርያው ቅዱስ ዮሐንስ ሊነግራቸው ፈልጓል ካስተዋወሳችሁ የዮሐንስ ወንጌልን ስንጀምር ያለው ነገር ምንድነው የዮሐንስ ዋናው ሶስቱ የዮሐንስ ወንጌልን የጻፈበት ዋንኛው ዓላማ አንደኛው ኢየሱስ እሱ የብሉይ ኪዳኑ እግዚአብሔር አብ እንዳልሆነ ማሳየት ነው ሁለተኛው ደግሞ በክርስቶስ እና በመጥምቁ ዮሐንስ መካከል ያለው ልዩነት ግልጽ አድርጎ በዛ ለነበሩ ሰዎች ማስተዋወቅ ነው ስለዚህ ኢየሱስን መጥምቁ ዮሐንስ ሲሰጠው ምስክርነት ምን ይለዋል ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይለዋል እንግዲህ ሁሉም ፍጥረት ወደዚህ ምድር ሲመጣ መኖርን ዓላማው አድርጎ ነው የሚመጣው መሞትን ዓላማው አድርጎ የመጣ ኢየሱስ ብቻ ነው ኢየሱስ ያለምን ኃጢአት የሚያስወግድ የእግዚአብሔር በግ ከሆነ በግ ሆኖ ከመጣ ሊታረድ ነው የመጣው አይሁዶች ይጠብቁ የነበረው ሊነግስ የሚመጣ ንጉስ ነው ብለው ነበር ይጠብቁ የነበረው እንጂ ሊታረድ የሚመጣ በግ አይሁዶች አይጠብቁም ስለዚህ ሊቀበሉት በፍጹም አልቻሉም እንደ ሰለሞን ባለ ግርማም አልመጣም እንደ ዳዊት ባለም ንግስናም አልተገኘላቸውም ወይም እንደ ሌሎቹ ነቢያትም አይደለም ኢየሱስ ኢየሱስ ከቶ ባልጠበቁት መንገድ ሊነግስ የሚመጣ ንጉስ ሳይሆን ሊታረድ የመጣ በግ ሆኖ በመካከላቸው ተገኘ እና ዮሐንስ መጥምቁ ይሄን ነገር እኔ ራሴ አላቀውም ያንን መገለጥ ያገኘው ከመንፈስ ቅዱስ የተነሳ በኢየሱስ በውሃ ሊጠመቅ በመጣ ጊዜ ካየው እውነት ተነስቶ ነው እንጂ
أنا مالك أو من البر على لك أو من البر بلوسي ليسوس النامت مكي يوحناس إن برسان يتوه قالوا من الباتم ياكستا ما مجلس ليجوتشنا تجو مريم من إليسابيت يتوه قالوا نبدم بيسوس النامت مكي يوحناس يتوه قالوا نجرجن بمدبين درجة كال يزم دنات ووك ويم دعمو يسواوي توك ياندا كوابيليج كمهون باللفت ووك بس ما يوقاتنا مت مكوي يوحناس يزان كان يسوسن عيتوت بتأم تجرمو يعلم من هاتيات مياسو كدي إخزابير بقبلوان ببلو كده عندك مو باللفو سامن تيجينو من دناو أبل أيل دمون أفسوسوتال عند زوم دعمو يسوسن دمو فسوالنا يه يسوسن دم مس أفكدوس ميان أسرو كابيل دم غارنو كابيل دم غارنو كابيل دم يلكه يمشالون وده مين ناقر وده مرتش الدم درسات شوال بلوه ناقر يا يسوس الدم كمان نم دم قار مسافة كدوس عن نسات سروم ميان نسات سروم كابيل قارنو لمن دنو بلا تشو سنل من دنيا لنو عابيل نسوسو نبرا عابيل رينيان بربلنا لي يسوس نسونو يسوس دمو ملقام رينيانو نا عابيل قايل قدلو بكناتنو يسوس نم دمو عيهودو چه قدلو ته بكناتن دونا اكزابر قال ين ناقر نا يا أبيل مسوات إخزابر تقبلوا تاني كرسوس المسوات إخزابر أب تقبلوا تالنا بقولهم أين تونيتا يعلمون مكنيات بوندمو يتتلانو أبيل نزيم يسوس يعلمون مكنيات بجزاهم دمو شو يتتلانو نزين السطرو تقولون ده اللي هو نوسن الملكات يا أبيل دم لفردي شوهل يسوس دم دم ولا مرات شوهل إيه بتعم ميجر منو يا أبيل دم ببدأ يولا يشوهل يا كرسوس دم دمو لبدأهم لتبدأهم يشوهل نا بتعم هي دينكنو نا يا لمن أتيتي مياسو كدي إخزابر بكسي بالي أبتهم بعند أي مسألة إذن بلى بيجي فاسي كوم تار دو بعمنا من عند أي مسألة دعمو إخزابر كلام من دمين نعكره ثق الله جي فاسي كوم بعال كمرة راكتال غا بلو ثال ودا جو شيء جي فاسي كوم بع كمرة راكتال غا بلو سيل فاسي كام موت أتارن كتشلما كبارنت موت أتنه نا سووتش يمرر راتشونو by the way كلو بتشلما كلو بتسرات ميوتوت نال زينه وانكر seriously سينكر سوتش يمرر راتشوار سوتش يانجش أكديش راتشوار وكنا تومي إخزابر أونهت لسوتش أي مچم لسوتش دس هاسيني نا يسوسم سجاين ألبلا دميني ألتت أبلو سينكر بزوتش ناتشوف فيتا تشون أزورو كي يسوس يتلايوت نا مرارا strongي هون أونهتناو مس أفكدو ساتشوري متاعينيوت زارم دعمو كوستر بلن سلدك أما زامو تو سلطن كتو أنمارم بيوان سونجيل مس أف مراف أندوست يمچ رشام مرافنو من نمارو زاريم دعمو من نمارو سلدمونو بالفو متمارو سلدمونو أرلم زاريم من نمارو سلدمونو سلزي من بلنال ببالفو سامت ببجو بانو بدموس دمسال يعلمنا تيات مياسو كدي إخزابر بكسيبال يفسسو دم وستو دمسالو يمين نعكر دمسالو زاري دعمو يمن نمارو يبغو منجد بلنو صافو يبغو منجد نا يعلمنا هاتيات مياسو كدي إخزابر بعال نا يسوس كرستوس يعلمنا هاتيات مياسو كدي إخزابر بعنو إخزابر بعنو إيه بعد دعمو يمت أو ليتاردنو ليتاردنو أمي تارد كونه دعمو دمو ليفسن يمت أو نا إيه بعد دمان نا يدمو منجدنا منه بزي يعلمنا هاتيات بمياسو كدي إخزابر بعع ما كان ينت لين يا لكريستيانو شيء هون اللي نقدر أدله وراجو شيء بتأم دينكنا أسقرامي هون نقدرنو بمس أفقدو ساتشين وست بمس أفقدو ساتشين وست بدم يتمرك أولت من قدام بدم يتمرك أولت من قدام من قد يمين مرك أو بدمنو من قد بكمال أي مرك من قد وين بقوا جنشر وين بليلة نقدر أي مرك بدمنو مين مرك أو يا برانس أفي هن بدم بارجو أو راب أول صندوهنا اسمه مالو ياسكم مثلنا ياسكم مثلنا ما أوك ألا بن مسرته ينقر من مسلاجو سوك إدن الناس يوت أيوت أو بلتونو بلتونو صار توار اللي ميوت أو بلتوني يوت أو بلتو يوت أو يسولج مين ملسون بلتونو سيوت أ بلتون دوت أو لس مين ملسون بلتونو مين ملسون لازينو يسوس إنه أيوت إنجرانه يار بفيت مياسوت أشوا مبلنو أهون مياس قبتشوا مبلنو سووتش يسوس إنه أيوت إنجرانه أو كالتك بلوت بس تكر إندكنا ودك زابر حاسة ودك زابر منكس ديجا بوزن كتوي تشارجو نا كذي أنصار إيه يعلمنا أتيات مياسو كري إخزابير بق يكفتلن من قدال يمرقلن من قدال نا بمسأف كدوساتشن وست بيوان سونجيل مسأف مرافان كتر هاس أي لاي يعلمنا أتيات مياسو كري إخزابير بق تبلو بتتكسو بزي إخزابير بقا ما كان ينت يتكفت من قدال نا بمسأف كدوساتشن وست هولت من قدال هولت من قدال متصفو سووش هولت من قدال يمجمريو من قد
كجبس ودكنان كجبس ودكنان مدراوي من قدنو مدراوي من قدنو ولتنيا ودقمو منفساوي من قدنو منفساوي من قدنو منفساوي من قدنو كسيون اسكسيون نو ኢየሱስ በማመናችሁ ከናንተ ቤት እኛ እዚህ ቸርች የመጣችሁ ከመሰላችሁ ተሳስተታችኋል። በዕብራውያን መጽሐፍ ምዕራፍ 9 ቁጥር 18 ላይ እግዚአብሔር ቃል እንደዚህ ይላል እዛ ጋር ታገኛላችሁ። ስለዚህ የመጀመሪያው ኪዳን እንኳን ምን ይላል? በደም ያለ ደም የጸና አልነበረም። የመጀመሪያው ኪዳን ራሱ ያለ ደም የጸና አልነበረም ማለት ምን ማለት ነው? የእስራኤል ሰዎች ከግብጽ የወጡት እኮ በፋሲካው በግ ደም አማካኝነት ነው። ሰዎች ብዙ ጊዜ የሚመስላቸው ለምሳሌ 10ቱ ህግጋት ለእስራኤላውያን የተሰጣቸው ከግብጽ ከወጡ በኋላ ነው እንጂ ግብጽ ይያሉ አይደለም ህጉ የተሰጣቸው። ከግብጽ ወጥተው ሲና ምድረ በዳ ከደረሱ በኋላ እግዚአብሔር አምላክ ኑሯቸው እንዲስተካከል ስለፈለገ በግብጽ ሲኖሩ ሳለ ከግብጻውያን የተጋባባቸው ጣዖት አምልኮ ወይም ደግሞ እግዚአብሔራዊ ያልሆነ የህይወት አይነት ስላለ እሱን ለማስተካከል እግዚአብሔር አምላክ በሲና ምድረ በዳ ህግ ሰጣቸው። ከዚህ በፊት ተናግሬያለሁ። ስለዚህ የእስራኤልን ህዝብ ከረጅም አመታት ባርነት ያወጣቸው የፋሲካው በግ ነው እንጂ ህጉ አይደለም። ህጉ አይደለም። በጣም ብዙ የኛ ዘመዶች የማይረዱት ነገር እሱ ነው። ህጉ ጋር ሄዶ ስቲክ ያረጋሉ። ህጉ አይደለም የእስራኤል ህዝብ ከባርነት ያወጣው ከሞት ያወጣው ከጨለማ ያወጣው ከስራት ያወጣው በጉ ነው። በጉ ደግሞ ታርዶ ነው ያወጣቸው። የሞት መልአክ የእስራኤልን ሰዎች ያለፋቸው መቃናቸው ላይ በተቀባው ደም አማካኝነት ነው እንጂ ፈርዖን ቤት ሊገባ ያልፈራ የእግዚአብሔር የሞት መልአክ እነሱ ቤት ከመግባት የሚከለክለው ማንንም የለም። የሞት መልአክ አይቶ የሚያልፈው ደሙ ያለበትን መቃን ብቻ እንደነበር ታስተውሳላችሁ። ከኔ ጋር ናችሁ? ጌታ ይባረክ። ስለዚህ የእስራኤል ሰዎች ከግብጽ የወጡት በፋሲካው ደም አማካኝነት ነው። በመሰረቱ በቅባል ሲመታው በጓጉንቸር ሲመታው በስንት ነገር ሲመታው ያለቀቃቸው ፈርዖን በፋሲካው ደም አማካኝነት የሞት መልአክ አልፎ የፈርዖን ቤት በኩር ሲመታ የግብጽ ቤት በኩር ሲመታ አለቀም ብሎ የነበረው ፈርዖን የለቀቀው ከፋሲካው በግ ደም በኋላ ነው። ከኔ ጋር ናችሁ? ከፋሲካው በግ ደም በኋላ ነው የለቀቃቸው። ኦኬ። ስለዚህ የፋሲካው በግ በግብጽ ሳሉ ሲታረድ የከፈተው ከግብጽ እስከ ከናን የከፈተው ምድራዊውን መንገድ ነው። ኢየሱስ በቀራንዮ መስቀል ላይ ሲታረድ የከፈተው ደግሞ ከሲኦል እስከ ጽዮን ያለበት ነው። የፋሲካው በግ መንፈሳዊውን መንገድ አልከፈተውም፣ ምድራዊውን መንገድ ነበር የከፈተው። ኤርትራን ነበር የከፈተው። የፋሲካው በግ ደም መንፈሳዊውን በር አልከፈተውም፣ የእግዚአብሔርን መንግስት በር አልከፈተውም። የፋሲካው በግ የከፈተው የታምራት መንገድ ነው። ታምራት እንዲሚያዩበትን መንገድ ነው የከፈተላቸው። ስለዚህ በክርስቶስ ኢየሱስ ወይም የእግዚአብሔር በግ ሲታረድ መንፈሳዊው መንገድ ተከፈተ። የፋሲካው በግ ሲታረድ የግብጽ እስከ ከናን ያለው መንገድ ተከፈተ። ስለዚህ ባጭራ ማልኛ በፋሲካው በግ አማካኝነት ከግብጽ እስከ ከነአን ይሄ መንገድ ምድራዊ ነው፣ ይሄኛው መንገድ ደግሞ መንፈሳዊ ነው። ይሄ ከሲኦል እስከ ጽዮን ነው። እስከ ጽዮን ነው። ወዳጆች አንዱነት ልንገራችሁ፣ በፋሲካው በግ ደም አማካኝነት ጉዞ የጀመሩ የእስራኤል ሰዎች ሁሉ ወደ ግብጽ አልገቡም። አንዳንዶቹ መንገድ ላይ ቀርተዋል። እዛኛው መንገድ ላይ መቅረት የሚባል ነገር አለ። እዚህኛው መንገድ ላይ ግን በክርስቶስ ደም ያመኑ ሰዎች ወይኔ አሁን አማታካቻ በክርስቶስ ሆኖ በአብ ቀኝ ተሰውሯል። አሜን በል። ብዙዎች ከነአን ሳይደርሱ በምድረ በዳ ቀርተዋል። ብዙዎች ሞተዋል። ብዙዎች ወድቀዋል። በዛኛው መንገድ ሞት ሊያቆማቸው ችሏል፣ ወይም ደግሞ ሳይደርሱ ቀርተዋል። እነግራቸዋለሁ፣ በዚህ በክርስቶስ ኢየሱስ ያመናችሁ ሰዎች በደሙ ያመናችሁ ሰዎች ከዘላለም ሕይወት የሚያስቀራችሁ አንድም ኃይል የለም። እስቲ በደም ባርካችሁ አሜን በሉ።
እገባለሁ አልገባም እገባለሁ አልገባም እደርሳለሁ አልደርስም አይፋንም እገባለሁ አልገባም ብሎ ጥያቄ የሚገም ያትርበት ሰው ስለ ደሙ አያቅም በክርስቶስ ደም አማካኝነት ስለተከፈተለት መንገድ አያቅም ይሄኛው መንፈሳዊ መንገድ ነው በዚህ መንገድ ላይ ማንም ጉዞ ጀምሮ ጉልበት አጥቶ አይቀርም አቅም አጥቶ አይቀርም ማታ ካቻቲ ለባ የሰማኝ ሰው ብቻ ካለ አሜን ይበል አሜን ልደክም ትችላለህ ልደክም ትችላለህ ልትሳሳት ትችላለህ በብዙ ሁኔታ አቅም ልታጣ ትችላለህ ግን ነግራለሁ የጀመርከው መንገድ የደሙ መንገድ የክርስቶስ መንገድ የመንፈሳዊ መንገድ በድል ትጨርሰዋል አሜን ይባል በድል ትጨርሰዋል አሜን ይባል መቅረት የሚባል ነገር አይታሰብም ማታካቻት ይለፋቲ ዮሐንስ እንደዚህ አለ ያለምን አጥያት የሚያስወግድ እግዚአብሔር በግ አላቸው ከጥቂት ጊዜ በኋላ ከሶስት ዓመት ተኩል በኋላ ይሄ በግ በቀራንዮ መስቀል ላይ ሲታረድ መንፈሳዊው መንገድ ወለል ብሎ ይከፈታል እንዴት የቀደመው ኪዳን ኦል ቴስታመንት የቀደመው ኪዳን ራሱ በደም ነው የጸነው ይላል ዕብራውያን ጻፊ አይደለም አዲሱስ በዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 ምን ይላል ይሄው እንደዚህ ይላል እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ መንገድ የሚመረቀው በደም ነው ወይኔ ወይኔ የአዳምና ሔዋን ከኤደን ገነት ሲወጡ እግዚአብሔር ተመልሰው እንዳይገቡ በሚገለባበት ኪሩብ ዘጋው ያ የተዘጋ መንገድ መከፈት አለበት ይሄን ደግሞ ሊከፍት የሚችል አንድ ብቻ ነው ማላፋቲካ አንድ ብቻ ለሰው ልጆች ተዘግቶ የነበረው የሕይወት መንገድ በክርስቶስ ኢየሱስ ተከፈተ አሜን ተከፈተ አሜን እንግዲህ ወንድሞች ሆይ በመረቀልን ወይኔ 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 ስማ እበለኝ ዶክተር አብይ ሄዶ ሃይዌውን እስኪመርቀው ድረስ ሃይዌውን እንዲህ ያየን ፒስታ ውስጥ እየተንገጫገጨ ነበር ምን ሄደው ወይኔ ሳልቶ ውስጥ እየገባ ገጭገጭ ያልነበርን ምን ሄደው ልክ ዶክተር አብይ ሄደና መንገዱን ከፈተው ከዛ በኋላ በየእንትኑ መንገጫገጭ ቀረ እሱ ከፍቶታል እሱ መርቆታል ከዚህ በኋላ ትግል የለም ልፋት የለም መዘግየት የለም የሰማኝ ሰው ካለ ኢየሱስ እስኪመጣ ድረስ እና አብርሃም እንደዚህ አሻክረው ነበር አይተው የሄዱት አሁን ግን ጌታ መጣና ተዘግቶ የነበረውን በር ከፈተው ከዚህ በኋላ መዘግየት የለም ከዚህ በኋላ እንደዚህ ላ በአዲስና በሕያው መንገድ መንገዱ ይገርማል አዲስ ነው በጣም ብዙ ሰዎች የማይረዱት ነገር መሰለ በኒው ቴስታመንት አማኞች ወደ ዘላለም ሕይወት የምንሄድበት መንገድ የኦልድ ቴስታመንቱ ይመስላቸዋል ጌታ ኢየሱስ የኦልድ ቴስታመንቱን መንገድ ሊጠግነው የመጣው ራ ጎዳና አይደለም በጣም ብዙ ሰዎች ይመስላቸው ምንድነው የቀደመችው ተሳሳልተ ሻረችም ህጉ አልተሻረም ምን አይላሉ እነግራለሁ በኦልድ ቴስታመንት የነበረው መንገድና በአዲስ ኪዳን ያለው መንገድ አንድ አይደለም ለምሳሌ እንግዲህ ወንድሞች በመረቀልን በአዲስና በሕያው መንገድ መንገዱ አዲስ ነው ደግሞ ሕያው ነው ከዛ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ወደ ቅድስት በኢየሱስ ደም አያችሁ መንገዱ የተመረቀው በደሙ ነው የፋሲካው በግ ሸበጥ አርጎ ቀሚስ ለብሶ ልክ እንደነሱ አንድ ያሂውድ መምህር ወይም ደግሞ ያሂውድ ጎረምሳ መስሏቸው በመካከላቸው ሲመላለስ መጥምቁ ዮሐንስ እንደዚህ አለ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ ነው አለ ይሄ በግ ሲመታ ይገርማል ለሺህ ዓመት ተዘግቶ የነበረው ለ5500 ዓመት በሰው ልጅ ላይ ተዘግቶ የነበረ የሕይወት መንገድ ተከፈተ እስቲ በደም ባርካችሁ አሜን በሉ ስለዚህ አዲስ መንገድ ነው ምን አይነት መንገድ ሕያው መንገድ አዲስ መንገድ ነው በቀድሞ መንገድ ብትሄድ አደርስም ይገርማል አደርስም ጌታ ይባረክ እስቲ አሜን በሉ እስቲ አሜን ምን አይነት ነገር ነው
በመጀመሪያው መንገድ መርጣችሁ ነው የምትጓዙት በሁለተኛው መንገድ ተመርጣችሁ ነው የምትጓዙት በመጀመሪያው መንገድ መርጠነ መፈልገነ የምትጓዘው በሁለተኛው መንገድ ግን ተፈልገ ነው በክርስቶስ የተመረቀው መንገድ ይቀርማል ፈልገው አይደለም ጉዞ የጀመርከው ተፈልገ ነው አሜን ይባላል ከየጫት ቤቱ ከየሽሻ ቤቱ ከየሞት ጎዳናው በክርስቶስ ኢየሱስ ፈልጎ አመጣ አልፈልግነውም ነበር ፈልገን አልወደድነውም ነበር ወደደን አልመረጥነውም ነበር መረጠን ሁለቱ መንገዶች ይቀርማል በመጀመሪያው መንገድ ይወልህ የመጀመሪያው መንገድ የሩጫ መንገድ ነው ሁለተኛው መንገድ የምርጫ መንገድ ነው የምርጫ መንገድ ነው በደም ሰማይ የመጀመሪያው መንገድ ወደ ማርና ወደ ወተት የሚያደርስ መንገድ ነው ሁለተኛው መንገድ ግን ወደ አብ የሚያደርስ መንገድ ነው በፋሲካው በግ ደም አማካኝነት የእስራኤል ሰዎች ከግብጽ ወጥተው የት መሰለ ያደረሱት ማርና ወተት ወደ መታፈሰው ምድር ነው ያደረሱት እግዚአብሔር ጋር አልደረሱም እግዚአብሔር ጋር አልደረሱም የመጀመሪያው መንገድ የእስራኤል ሰዎች ህግ እየጠበቁ መስዋዕት እየሰዉ ጓኖስ እየሰዉ በግ እየሰዉ ፍየል እያመጡ የሄዱበት መንገድ እግዚአብሔር ጋር አገባቸው እግዚአብሔር ጋር አላደረሳቸው የመጀመሪያው መንገድ ማርና ወተት ጋር ያደረሳቸው ሁለተኛው መንገድ ግን በክርስቶስ ደም አማካኝነት ምን ነው መጽሐፍ ይለው ሁላችን በአንድ መንፈስ ወደ አብ መግባት አለናል እኔ አለ ጌታ እውነትም ማለት መንገድም ነኝ ይሄ በግ ያለ ምን አጥያት የሚያስወግድ እግዚአብሔር በግ የተባለው እሱ መንገድ ነው ይገርማል በግ ብቻ እንዳይመስል መንገድ ነው ወደ አብ መድረስ አለና ይገርማቸዋል የመጀመሪያው መንገድ የታምራት መንገድ ነው የታምራት መንገድ ሁለተኛው መንገድ በክርስቶስ ኢየሱስ የተመረቀው መንገድ በዚህ በፋሲካው በግ በእግዚአብሔር በግ የተከፈተው መንገድ በጣም የሚገርም ነው ይሄ አንተ ካላስ ገረመ በጣም ነው ማዝ ነው የህይወት መንገድ ነው ለምሳሌ ይሄን ምል በመጀመሪያው መንገድ የእስራኤል ሰዎች በፋሲካው በግ ደም አማካኝነት ከፈርዖን ባርነት ተላቀው ጉዞ ጀመሩ በዚህ ይሄ መንገድ የታምራት መንገድ ነው ውሃው እንደ ግርግዳ የሚቆምበት መንገድ ደግሞስ ያለ በሬ ቁርጥ የበሉበት መንገድ ነው ከአለቱ ውሃ የጠጡበት መንገድ ነው በጣም ብዙ ድንቅና ታምራቶች የሆነበት መንገድ ነው ያ መንገድ የታምራት መንገድ ነው የህይወት መንገድ አይደል ይገርማቸዋል ከህም ከወረደላቸው መና በልተው ውሃውን በድንቅ በታምራት ተሻግረው ሲያበቁ ብዙዎቹ በህይወት አልኖሩ የሞቱ ናቸው ህይወት አልኖረላቸው ለዚህ ነው አንዳንድ ሰዎች ኢየሱስ ክርስቶስ ወደኛ ቤተክርስቲያን ምናምን ሲመጡ ኢየሱስ የተአምራት መንገድ ይመስላቸዋል ኢየሱስ ከጨጓራ የመዳኛ ኢየሱስ ክርስቶስ ቀበሪቾ አይደለም ፌጦ አይደለም የቡዳ መዳኒት አይደለም ምሰማ ከሆነ ኢየሱስ የተአምራት መንገድ አይደለም በደም ስሙኝ ኢየሱስ የብልጽግና መንገድም አይደለም ዳሃ ከነበር ካፕታን የምትሆንበት መንገድ አይደለም በጣም ብዙ ሰዎች በዚህ በመካከለኛው ምስራቅ ኢየሱስ በሚባል መንገድ ሳይሄዱ ሚሊየንን ይነዳሉ እየሰማህ ነው ወይ እና ወርም ቢበራ ጥሩ ነው የሞተም ቢነሳ ጥሩ ነው ሽባም ቢተረተር ጥሩ ነው ግን ኢየሱስ የታምራት መንገድ አይደለም የታምራት መንገድ ለመሆን ሲሞንም ከተማውን ያስገርም ከነበረ የሆነ ነገር አርጎ ነበር ኢየሱስ የህይወት መንገድ የህይወት መንገድ ነው እሺ በደም ባርከ አሜን በል አላዛር ከሞት ቢነሳ ጥሩ ነው ግን ተመልሶ ሞቷል አይገርም ዛሬ ከጨጓራ በትፈወስ ጥሩ ነው ነገር ግን አትቀርም አንተ ላሊበላ ግን ባርለም ተተክለም ትቀረው ትሄዳል ባምም ትሄዳል የእግዚአብሔር በግ የህይወት መንገድ ከፈተው ጌታ ይባረክ እሺ በደም ባርጋቹ አሜን በሉ ይገርማቸዋል በመጀመሪያው መንገድ ይሄ የመጀመሪያው የፋሲካው በግ ይሄ ደግሞ የእግዚአብሔር በግ ይሄኛው ምድራዊ ነው ይሄ መንፈሳዊ ነው ይሄኛው የታምራት ነው ይሄ የህይወት ነው የህይወት ነው
ይሄኛው በግ የህይወት በግ ነው። ይሄኛው የታምራት በግ ነው። የታምራት በግ ነው። በደም ስሙኝ። ይሄኛው በግ በድንጋይ ውስጥ ውሃን ያኖረው በድንጋይ ውስጥ ውሃን ያኖረው በምድረ በዳ ሙሴ አለቱ ሲመታው ውሃ ወጣ። በፋሲካው በግ የእስራኤል ህዝብ ተጉዞ ድንጋዩ ሲመታ በመሰረቱ ውሃ በባህር ልብ እንጂ በድንጋይ ልብ አይኖርም። ለምሱም ይሄኛው የፋሲካው በግ በድንጋይ ልብ ውስጥ ውሃን ያኖረው ልብ ውስጥ ውሃን ያኖረው፣ ይሄኛው ግን በሰዎች ልብ ውስጥ ህጉን ያኖረው። መጽሐፍ ቅዱስ እንደዚህ ይላል፣ የሰው ልብ ክፉ ነው ይላል። ይሄ የሰው ልብ ክፉ ነው የተባለው ልብ ውስጥ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ህጉን አኖረባቸው። ህጉን አኖረብን። በዕብራውያን መጽሐፍ ምዕራፍ 10 ምን ይላል? 10 ቁጥር 15 ሉክ፣ መንፈስ ቅዱስም ደግሞ ስለዚህ መሰክርልናል፣ ከዚያ ወራት በኋላ ከእርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ። የመጀመሪያው የፋሲካው በግ በድንጋይ ልብ ውስጥ ውሃን ያኖረው፣ የእግዚአብሔር በግ ግን በሰው ልብ ውስጥ ሕጉን ያኖረው። የሰው ልብ እኮ ክፉ ነው። ድንጋይ ብሎ እንደው መጽሐፍ አንድ ሌላ ቦታ ይገልጸዋል። የሚገርም ነው፣ የሚገርም ነው። ኦኬ፣ በጣም ይገርማችሁ ነገር ልንገራችሁ። በመጀመሪያው የፋሲካው በግ ወይም ደግሞ በመጀመሪያው መንገድ፣ የመጀመሪያው መንገድ የስርዓት መንገድ ነው። የስርዓት መንገድ ነው። እቺን ከመጻፋችሁ በፊት እዩኝ። የስርዓት መንገድ ነው። ሊቀ ካህኑ ገብቶ በአመት አንዴ ስርዓት ይፈጽማል። ስርዓት ይፈጽማል። ሌሎቹም እየገቡ ይፈጽማሉ። ለኃጢአታቸው መስዋዕትን ይዘው ይመጣሉ። የቀደመው መንገድ የፋሲካው በግ የከፈተው መንገድ ስርዓት ነው እንጂ የፈጸመው የእግዚአብሔርን የልቡን ፍቃድ አልፈጸመም። Do you know that? በኦልድ ቴስታመንት የነበሩ ሰዎች የመንጻት ስርዓት ሲፈጽሙ መስዋዕት ሲያቀርቡ ስርዓት ተፈጽሞ እንጂ የእግዚአብሔር የልቡ ሐሳብ ፍቃዱ ተፈጽሞ እንዳልሆነ፣ እናንተ ግን ስትድኑ የእግዚአብሔር ፍቃድ እንደተፈጸመ፣ የእግዚአብሔር የልቡ ሐሳብ ተፈጽሟል። በምን? በእናንተ ድነት ውስጥ። እንዴት? የእግዚአብሔር ቃል ሲናገር እንደዚህ ይላል። ሉክ ይሄንን የመጀመሪያው ኪዳን የአምልኮ ስርዓትና ምድራዊ መቅደስ ነበረው። ሁለተኛውስ? በዚያን ጊዜ እንደዚህ አልኩኝ፣ ስለ እኔ በመጽሐፍ እንደተጻፈ አምላክ ሆይ እነሆ ፍቃድህን ለማድረግ መጥቻለሁ። ኢየሱስ እኔና እናንተን ያዳነን ፍቃዱን ፈጽሞ ነው እንጂ ስርዓት ፈጽሞ አይደለም። ወይኔ ወይኔ! በእኔ መዳን ውስጥ እቺን ነገር ልንገራችሁ፣ እቺን ነገር ልንገራችሁ። ከሩቅ ሀገር የሚመጣ ሰው በግ ይዞ ወይም ፍየል ይዞ ይመጣል የቀደመው ስርዓት በጉን እንጂ ሰውየውን አይፈልገውም። ወይኔ! ሰውየውን አይፈልገውም፣ ሰውየውን አይቀበለውም። መስዋዕቱን ይቀበላል፣ ሰውየውን አይቀበለውም። አሁን እኮ ይገርማቸዋል፣ የእናንተን አይፈልግም፣ እናንተን ይፈልጋል። በጉን ያመጣና እርግቡን ያመጣና ፍየሉን ያመጣና ዋኖሱን ያመጣና ለሊቀ ካህኑ ወይም ለካህኑ ከሰጠው በኋላ መስዋዕቱን ይዞት የመጣው ሰውዬ ከሚገለጠው ክብር ጋር ምንም አይነት ንክክ የለውም። ተሳስቶ ከገባ ይመተዋል። መስዋዕቱን ይቀበላል፣ ሰውየውን አይቀበልም። ደግመዋለሁ። መስዋዕቱን ይቀበላል፣ ሰውየውን አይቀበልም። የእግዚአብሔር በግን ስማ፣ መዝሙርን ተቀብሎ አንተን ባይቀበል፣ አስራትን ተቀብሎ አንተን ባይቀበል፣ መባህን ተቀብሎ አንተን ባይቀበል፣ ይገርማል። በጣም ነው የሚገርምህ። እዚህ መተህ ስትዘምር መዝሙርንም ይቀበላል፣ አንተንም ይቀበላል። ወይኔ ወይኔ ወይኔ! ከዚህ በፊት የነበረው ስርዓት መስዋዕቱን ይቀበላል፣ ሰውየውን አይቀበልም። አሁንስ የሚዘምር ካለ፣ የሚያመልክ ካለ፣ የሚጸልይ ካለ ሰውየውንም ይቀበለዋል፣ መዝሙርንም ይቀበለዋል። ቆይ እግዚአብሔር
ዝማሬን ይቀበለኝ ይሆን ብሎ በመሰጋ ሰው ነግራለሁ እንኳን እግዚአብሔር ዝማሬን ቀርቶ አንተንም ተቀበለዋል አሜን ነው አሜን እኮ እግዚአብሔር በግ ድንቅ እኮ ነው የከፈተልን መንገድ እኮ ድንቅ ነው ምን አይነት ነገር ነው አባካችሁ ወራጆቼ ሰዎች እናንተን ባይፈልጓችሁ እናንተን ቢፈልጉ ምን ይስማቸዋል እናንተን ባይፈልጓችሁ እናንተን ቢፈልጉ የፋሲካው በግ ከታረደ በኋላ ነገር ተቀየረ ከዚህ በፊት መስዋዕቱን ነበር ጌታ ይባረክ በጣም ይገርማችሁ ነገር ልንገራችሁ ይሄኛው የፋሲካው በግ በከፈተው መንገድ ላይ ስትጓዙ ይሄ መንገድ የፍርሃት መንገድ ነው ሙሴ ራሱ ምንድነው ያለው እፈራለሁ መንቀጠቀጥማለሁ ማለት የፍርሃት መንገድ ነው ይሄኛው ግን አባ አባት ብለን ምን ጮህበትን የልጅነትን የዋስትና መንገድ የደስታ መንገድ ሃሌሉያ እስቲ በደም ባርጋቾ አሜን በሉ አሜን እንበደም ስሙ በኦልድ ቴስታመንት በጉ ታርዶ ኃጢአት አይስተሰረይም ነበር ታቀላችሁ ኃጢአት አይስተሰረይም ምን አልቃሉ አብርሃም መጽሐፍ ምዕራፍ 10 ቁጥር 4 ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም ኮርማዎቹ ታርደው ቆይ ሰው ለምንድነው ኮርማ ይዞ ሄደው ፍየል ይዞ ሄደው ለምንድነው ስራት ሊፈጽም ፍቃዱ ሊፈጽም አይደለም አቀሰረ እበለኝ ይዞት ሄዳ ኮርማውን ወይ ፍየሉን ሰጥቶት ኮርማው ቢታረድም ፍየሉ ቢሰዋም ኃጢአቱ ግን አይስተሰረይ ቀጥያ አንድ ምነግራችሁ ድንቅ ነገር አለ ሁለተኛው አብርሃም መጽሐፍ ምዕራፍ 14 ምን ይላል ምዕራፍ 10 ቁጥር 14 እንደዚህ ይላል ምክንያቱም በአንዱ መስዋዕት እነዛ የሚቀደሱት ለዘላለም ፍጹማን አድርጓቸዋል የፋሲ ስማ ያው ፍየልና ኮርማ ታርዶ እበለኝ ሰው ከኃጢአቱ አይነጻም ፍየልና ኮርማ ታርዶ ሰው ከኃጢአቱ አይነጻም ይሄኛውስ ምን ይላል እንደዚህ ይላል 10:14 እንደዚህ ይላል ከዚያን ጊዜ ጀምሮ ጠላቶቹ የግሩ መረጋጫ እስኪሆኑ ድረስ ይጠብቃል ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱት ለዘላለም ፍጹም ያደርጋቸዋል የቀድሞ መስዋዕት ፍጹም አያደርግም አዲሱ መስዋዕት ግን ፍጹም ያደርጋል ኦኬ እቺ ስሙኝ ይሄኛው በኦልድ ቴስታመንት የነበረው መንገድ በጋ ቅርባችሁ ሂሊናቸው አይነጻም ሂሊናቸው አይነጻም ይሄ ነው በጣም ክፉ ነው ይገርማቸው እዩኝ እኔ ሰውየው ሲሄድም ሲመለስም ከኃጢአቱ አይነጻም በግ ይዞ ሲሄድም በጉ ሰጥቶ ሲመለስም ከኃጢአቱ አይነጻም አንድ በግ ይዞ ሲሄድም ከሂሊና ሪግሬት ያደርጋል ሂሊናው ኃጢአት ሰርቷል ሲመለስም ሂሊናው ሪግሬት ያደርጋል የሰማኝ ሰው ቢኖር ሰውየው ፍየል ይዞ ኮርማ ይዞ ሲሄድ ሀብታም ሰው ሀብታም ምን አለው የፈለገው ነገር አለ ሲሄድ ኃጢአተኛ ነው ኮርማው ምን መሰለ ኮርማ ሰጥቶ ሲመለስም ኃጢአተኛ ነው ቢቆዝ ኮርማና ፍየል ከኃጢአት አያነጻም ይላል መጽሐፍ ሲሄድም ኃጢአተኛ ነው ሲመለስም ኃጢአተኛ ነው የሚገርም ነው እሱ ብቻ አይደለም ከሂሊናው አይነጻም ይገርማል ሲሄድም ሂሊና ያወራበታል ኃጢአተኛ እንደሆነ ሰጥቶ ሲመለስም ኃጢአተኛ ነው እንደዚህ ይላል እግዚአብሔር ቃል ሲናገር እንደዚህ ይላል በዕብራውያን መጽሐፍ ምዕራፍ 9 ቁጥር 9 ይህም ለአሁኑ ዘመን ምሳሌ ሲሆን የሚቀርቡት መባና መስዋዕት የሚያመልከውን ሰው ሂሊና ፍጹም ሊያደርጉት አልቻሉም ሰውየው መባ ያቀርባል መስዋዕት ያቀርባል ሂሊናው ግን አሁን ክስ ላይ ነው ከመባውም ከእንትኑ በኋላ ይገርማቸዋል ይሄ በጣም የሚገርም ነገር ነው ሊቀ ካህኑ ስርዓት ይፈጽማል ሰውየው ይመላለሳል መባውን ይሰጣል መሰው ምንድነው መስዋዕቱን ይሰጣል ደሙ ይረጫል
سو يوغن ككسنس عدل سو يو كهلنا فردنس عدل هلنا وقسنس عدل امتنهن دسين ميلو يم لعونو زمن مسالي سيهون يمي كربوت مبانا مسوات يمي عمل كون سو هلنا فسو بيانر قدال چانو اهون ما تعتنيان الوان اهون بدلنيان الوان اهون مركوسن الوان ما هلنا هلنا زتنيا سرارات سمن الله بزال عالم من فشام ما كاينت راسو النور عالبا مسوات هادرقو لكسيابر يقربو يا كريستوس دم هياو اكسيابرن اندنا ملك هلنا اتشنن كموت اسرا انات يبال قانت ايهون ويني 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 يا كريستوس دم هلنا اتشنن كموت اسرا ينس اول انت يقدمو هلنا انسو مهنيو هلنا انسو that's why kolaziko no takalal wede geta kemetam bohala droza ebelay indi indi sedenes yeneber gebelay ahun metto ebelay lekses bilo bilasab mannim bekristos bihon adis fitrat noho arokyo alfwal hullu adis holwal wayne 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 metto ya shemaqqa sifelga ya shemaqqam yezemarki yalle ba maraqere minamni yalki yalle yezare hulet amet zayle minamir atastawso minasu አታስተውሰው ምራስ አሁን ለዚህ በጣም ብዙዎቻችሁ ረስታችሁታል ይገርማችኋል ረስታችሁታል እንኳን አይደለም ልታስተውሱት ቀርቶ ወይኔ ወይኔ ሰው ራሱ ሲያወራላችሁ ትዛይላችሁ እኔ ለዚህ ነው ታቃላችሁ በጣም ብዙ ሰዎች በክርስቶስ ደም አማካኝነት በክርስቶስ ደም ካላመኑ አይምሯቸው ከጸጸት ንጻ እንደማይወጣ በጸጸቱስ ነው የሚኖሩት ለምሳሌ يا عالمين حطيات يمياسوكد يغزابير بقى منالبات يا يقدمو سرعات يقدمو سرعات حطيات اللي يشفن يشلال حطيات اللي يسوكد ايشل سما بكريستوس يسوس كامنك بوحالا كالبهم ينجليزنيا غود انجي يامارينيا غود يلب يمن غود نو انجليزنيا غود يامارينيا غود يلب امين نو وي እሲ በደም ባርጋቹ አሜን በሉ አሜን የመጀመሪያው ይገርማቸዋል የቁጣ ነው ይሄኛው ግን ይጸጋል አሜን የመጀመሪያው የቁጣት ነው ይሄ ግን የምህረት ነው አሜን ለዚህ ነው ታቃለ በስተት በዛኛው ስራት ከተሳሳት ተመታል ኦኬ አሁን ወደ ዋናው ሐሳብ እንሻገራለን ወደ ዋናው ሐሳብ 12 በቀደመው መንገድ የእስራኤል ሰዎች ተጉዘው የት መሰለ ይደረሱት ወደ ጭጋግ ወደ ሚታይ ወደ ሚዳሰስ ወደ እሳት ወደ ጨለማ ደረሰዋል ኢብራሂም መጽሐፍ ምዕራፍ 12 ተውጡ ምን ይላል 12 ቁጥር 18 ምን ይላል ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ ወደ ጨለማ ወደ ጭጋጉና ወደ አውሎ ንፋሱ አልደረሳችሁ እነዛኞቹ ወሬ ነው ደረሱ እኔ ነኝ እያይደን የእስራኤል ሰዎች ተጉዘው የደረሱት ወደ ሚታይ ወደ ሚዳሰስ ወደ እሳ ወደ ጭጋ ወደ ጨለማ ነው ደረሱት እናንተ ግን ወደ ሚታይ ወደ ሚዳሰስ ወደ እሳ ወደ ጭጋ ወደ ጨለማ አይደለም የደረሳችሁት ቆይ ጭጋግና ጨለማ ማለት መሰለ የማይቀበላቸውና የሚቃወማቸው ማለት ነው ስራቱ ራሱ የቀደመው ስራ የእስራኤል ሰዎች አይቀበላቸውም ይቃወማቸዋል ይገርማል እነሱን አይቀበልም ከተጠቁት ደግሞ ይመታቸዋል ይገስማቸዋል ምን አይነት ነገር እንደሆነ እኮ አልደረሳችሁማ በደም ስማይ በቀደመው ስራት እግዚአብሔር ሲገለጥ በሲና ተራራ ጭጋግ ሆነ ጨለማ ሆነ ስማ እግዚአብሔር ድምፁን አሰማቸው ባዲሱስ ፊቱን አሳያቸው ስማ የእስራኤል ሰዎች በጨለማ ውስጥ በጭጋግ ውስጥ በደመና ውስጥ በጭስ ውስጥ እግዚአብሔር ተገለጠላቸው እናንተ ግን አለ የፋሲካው በከታረደ በኋላ አለ ዕብራውያን ጻፊ አንብበው
ወደ ጽዮን ተራራ ወደ ጽዮን ተራራ ወደ እግዚአብሔር ከተማ ወደ በደስታ ወደ ተሰበሰቡ የመላእክት ህብረት ከዛስ ወደ ጻድቃን መናፍስት ወደ በኩራት ማህበር ወደ እግዚአብሔር አብ እናንተ ወደ ጽዮን ተራራ የጽዮን ተራራ ማለት በጌታ ያመኑ በአንድነት የሚገቡበት የበረከት ቦታ ማለት ተራራ የስልጣን ስፍራ ተራራ የስልጣን ምሳሌ ነው የፋሲካው በግ ሲታረድ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸዋል እባብና ጊንጡን ይጫሙ ዘንድ ይረግጡ ዘንድ አለ ማታካቻት ይለባ እስቲ በደንብ አርጋ አሜን በል ወደ ጽዮን ተራራ ወደ ጽዮን ተራራ የበጌታ ያመኑ ሰዎች በአንድነት የሚገቡበት ስፍራ በአንድነት ይገርማል ፓስተሩ ወንጌላዊ ምህመኑ ክርስቲያኑ በአንድነት የሚገቡበት የበረከት ስፍራ እንዴ ቆርሚሎ ትደርሳላችሁ ቆርሚሎ ደርሳችኋል ወዴት ወደ ጽዮን ተራራ ወዴት ወደ እግዚአብሔር ከተማ ወዴት ወደ መላእክት ህብረት ወደ ጻድቃን መናፍስት ከዛስ ወደ እግዚአብሔር አብ ወደ በኩራት ማህበር ደርሳችኋል እቺን ስማኝ በክርስቶስ ኢየሱስ የፋሲካው በግ ሲታረድ እኛ ክርስቲያኖች ወደ እግዚአብሔር ተራራ ወደ ጽዮን ተራራ አማኞች በጌታ ያመኑ አማኞች የሚገቡበት ተራራ ስልጣን ነው ብያቸዋል ወደ እግዚአብሔር ከተማ አይል ይላል አይልም ደርሳቸዋል አይልም ወይ ኦኬ በአዲስ አበባ ከተማ ይገርማል ሞትም አለ ቆሻሻም አለ እነቱ ሸት ዛሬ በአዲስ አበባ ከተማ የሞቱ ሰዎች አሉ ዛሬ በአዲስ አበባ ከተማ አናኖር ያለን ቆሻሻ አለ በእግዚአብሔር ከተማ ሞትና ቆሻሻ የለም አሜን ወደ እግዚአብሔር ከተማ ደርሳቸዋል አለ ወደ ምን አይነት ከተማ ሞትና ቆሻሻ ወደ ሌለበት ከተማ እድፍ ወደ ሌለበት ከተማ ቆይ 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 ሌላው ልንገር በደሙ አማካኝነት የምትሄድበት መንገድ እኮ ነው ምነግር የደረስክበት እነዛ ሰዎች ይገርማል ከራሳቸው መስዋዕት አውጥተው መባ አውጥተው ሲደርሱ የደረሱት ጭጋጋ ነው ጨለማ ጋር ነው አንተ 5 ሳንቲም ያልተጠየቅክ በጉ ከእግዚአብሔር ነው ስትደርስ ደግሞ የደረስከው ወደ በረከት ተራራ ነው ስትደርስ የደረስከው ቆሻሻና ሞት ወደሌለበት ከተማ ነው ወይኔ እስቲ በደንብ አርጋ አሜን በል ይሄን ቃል ስትቀበል እንደዚህ ይሆናል ቆሻሻና ሞት ከህይወት ይወጣል እችል ነገራችሁ ከዛ ኢብራሂም ጻፊ ሲናገር እንደዚህ ይላል በዚህ በፋሲካው በግ መንገዱ ተመርቋል ስትሄድ ደረስክ የደረስክ መሰለ በደስታ ወደ ተሰበሰቡ መላእክት ህብረት ቆይ መላእክት እሺ ደስታን ምን አመጣው ደስታ ምን አመጣው መሰለ በኦልድ ቴስታመንት እግዚአብሔር በደመና በጭጋግ በጨለማ ሲገለጥ የሚሰበሰቡ መላእክቶች በቁጣ ነው የሚሰበሰቡት የሰው ልጆች ሊጣሉ ነው መላእክቶቹ የሚሰበሰቡት በክርስቶስ በኩል ህይወት ሲሆንል ጆይን የምታደርገው የመላእክት ህብረት በደስታ ነው የተቆጣ መልአክ አይደለም ባንተ ዙሪያ ያለው ወይኔ ወይኔ በደስታ ካለ የሚዘምር መልአክ ማታካቻ ተላፋ ሰው በቀድሞ መንገድ ቢሄድ ሊደርስ የሚችለው ወደ ተቆጡ መላእክቶች ህብረት ነው ዮሐንስ ወንጌል ቆቆቆይ ወደ ጻድቃን መናፍስት አይልም ወደ ጻድቃን መናፍስት ማለት መሰለ ከመስቀሉ በፊት ወደ ሞቱት ቅዱሳን ወደነ አብርሃም ወደነ ዳዊት ወደነ አቤል ወይኔ ወደነ ኤርሚያስ ወይኔ ወደነሱ ማህበር ነው የገባው በእነማ ክላስ እነማ እንደሆኑ ብታቂ በኩራት ማህበር ቤተክርስቲያን ነች በኩራት ማህበር ደርሳችኋል ወደፊት ደርሳላችሁ መሰለ ደርሳችኋል
ኦሬዲ እዚህ ጋር ይሰራል እዚህ ጋር ኦሬዲ እቱ ጋር ይሰራል እዚህ ጋር ይሰራል ወደ ደርሳቸዋል ወደ እግዚአብሔር ከተማ ቆሻሻና ሞት ወደ ሌለበት ወደ በረከት ወደ ስልጣን ወደ አውቶሪቲ ወራ እዚህ ግቡ ማንባል ምስኪን ሰዎች ነን እኮ ኢየሱስን ካገኘን በኋላ ይገርማል እንኳን ሰው ሰይጣን ይቀናብናል ዴ ሰይጣንን እኮ አንደፋድፈን ነው እናስወጣው እኮ ውጣ ነውጣ ውጣ በያል ወደ ስልጣን ወደ አውቶሪቲ እንዳመጣችሁ ይ ወደ አውቶሪቲ እንዳመጣችሁ ደሙ ኃይል ጉልበቴ ብላችሁ የዘመራችሁት መዝሙር ብቻ እንዳይመስላችሁ ደሙ ኃይል ጉልበቴ ብላችሁ የዘመራችሁት መዝሙር ብቻ እንዳይመስላችሁ ወደ አውቶሪቲ ነው ወጣችሁት በደሙ በደሙ ምን ሆነ በደሙማ የሆነው ነገር እንደዚህ ነው በደሙ መንፈሳዊ መንገድ ተከፈተ በደሙ ምን ሆነ በጣም በሚገርማችሁ ሁኔታ ወደ ጽዮን ተራራ ወደ እግዚአብሔር ከተማ በደስታ ወደ ተሰበሰቡ መላእክት ማህበር ገባችሁ ደረሳችሁ እሱ ብቻ መሰላችሁ እንዴ የታምራት መንገድ አይደለም የተከፈተላችሁ የህይወት መንገድ ነው አሜን ነው ወይ እስቲ በደም ባርጋችሁ አሜን በሉ አሜን ድንጋዩ ልቤ መዝሙር እንዳይመስል እንደኔና እንደናንተ ድንጋይ ልቤ የነበረው ሰው አለ እንዴ እንደውም እኮ በድርቅና ከኛ እኮ ውጭ ያሉ ሰዎች ይሻላሉ እኛ እኮ ከደረቅን ሰይጣን ሁሉ ቀነብናል ከዚህ ሁሉ ግን ደስ ያለኝ ልንገራችሁ ልቤን የነካው I love you so much ልቤን የነካው ከቅፍርናውም ከቤተልሔም ከተለያየ አካባቢ መስዋዕት ይዘው መጥተው የቀደመው ስርዓት መስዋዕቱን እንጂ እነሱን አይፈልጋቸው በኢየሱስ ከሆናችሁ ጊዜ በኋላ ይገርማችኋል እሱ ደግሞ የእናንተን ገንዘብ አይፈልግ እናንተን ነው ይፈልግ እናንተ የሰማኝ ሰው ቢሆን እናንተን ይፈልጋል ቦልት ስትመት ይገርማል ስትሄድም ማጥያተኛል ስትመለስም ማጥያተኛል አሁንስ ኢየሱሴ ኢየሱሴ ይገር ኒው ብራንድ ነው የሚያደርግ እግዚአብሔር ወይኔ ኒው ብራንድ ነው የሚያደርግ old file ellem old friend old file tematayu amen amen pal nagar yal amen tsalle yal christos endem behiwot lay tawuj yal kazas setan edil fanta yallu yekas zend aychil migal subicha mesela ndi old testament dimsun yasemachual fitun ikalakilachual ጨለማ ውስጥ ሆኖ ነው የሚገለጥላቸው አሁን ግን በጉ ብርሃን ሆነ ወይኔ በጉ ብርሃን ኖ ሞር ዳርክነስ ለምን ካልከኝ ጨለማ የለም ጨለማ ከሌለ ሞት የለም ጨለማ ከሌለ ሞት የለም ጨለማ ከሌለ ባርነት የለም ማላፋ ታካቻ ቲላባታ ለምን መሰል በጉ ብርሃናችን ሆነ let me tell you ዘመዶቻችን ታቃለ ቤተ መቅደስ ጋር ሲደርሱ እንደሚሸማቀቁ ይሸማቀቃሉ ቤተ መቅደስ ጋር ሲደርሱ ይፈራሉ በጣም ነው የሚሸማቀቁት እኛ ወደ ቅዱሳን ህብረስን መጣ እንደ ሰባን ቦሳ በፊቱን ሰላለ ለምን መሰለ የቀደመው ስርዓት የፍርሃት ነው የመንቀጥቀጥ ነው ያሁኑስ የዋስትና ነው የደስታ ነው ብራዘር ተራሰው አይደለም ተራሰው አይደለም ባለ ስልጣን ወደ ጽዮን ተራራ ደርሳቸዋል ተራራ የአውቶሪቲ ምሳሌ you are authorized ማታ ካቻታ አንተ ተራሰው አይደለም እግዚአብሔር መስክሬ ነው ክልክል ነገሮች ከዚህ በኋላ በመገደክ ላይ አይኖር እንደ ባለ ስልጣን ትወጣለህ እንደ ባለ ስልጣን ትገባለህ የክርስቶስ ደም ኃይልክ ነው አሜን ይባላል no more fraud ደግሞ መንፈስ ቅዱስ ምንድነው ያለ ዛሬ የጀመርከው መንገድ አይቋረጥም ትደርሳለህ ትደርሳለህ ካልኩ ቦታ ትደርሳለህ ትገባለህ ወዳልኩ ወደ
لمن مسألة من كدين يكفته يكسي عبير كامنو يا يسوس كامنو يكرم أجوال زارين قوان هين قالي يستمر كيال بأيمرو أجو بهيلين أجو بزونا قرمي ملال سباتو سووش لك كمبيتر أجو فورمات اندم تارغوت ودو هلا ميقوت تاجو يتلاتنا تاريخ كزي ساعت جمرو كهيلين أجو ستتمسة سيهونا بكريستوس تمتع تبايهونا هايلي أسان نساج هايلي أسان أجو نغري وكدا You are free لما أملك نزعان لما سمر نزعان لما أكل كل نزعان لما نور نزعان كهيلينا ما نزعو يكادمو سرعات نبب إيهي يو سرعات كد هيلينا لأنز أي ميشل قلبتها انگری آسند از زینه گرهان لر هول کیزه ایمت آمی از چنک تزدتا ایدن لم ایمت آ تزدتا ولی از چنک کرتو یا کیزه نا یا بوتا یا هونه تا نا انزا سوچ تمال سوره ایلی نا قایمتو وراجو چه سون کمنم بلای یمی از چنک او نگر من مسلا چو که حاتیات بلای گلبت دیاساتا و میارگو یا حاتیات تزدتا تاکالا چه يا هذا تزتا سون كهات يا تبلا غلبة ساتوار أخبر إكربلو تان سكن تزتاهم بجنجلة تشكوا هيدا سي آمين بلوستي سي آمين بل درس أشوف أخبر كتما ودرس يون ترارا ودر أوتوريتي ودر سلطان ما تاكا دك مو مناين سلطان مس يك أخبر لجوج يهونو زن سلطان منا سات أشوف وده لجنة سلطان بزي بغزيابير بقدم اما كان ينتنو يه لجنة سلطان يتقبل عجوت لجنة يتنم يسأليو لجنة يتسأليو يهني لج اباتي اقل قاي يوناتان اقللو وديس ابا كتما وديس كيدان كان بيتا كريستيان اند زيوم بحواسا ديو بمارسيل تلفزيون نهوم تاقل قلو اباتي كواس قزالين ايلو عندي تمزمز صلوات هاي صل أي تياك أي تياك مين اللي سيتياك ها يكرم يوناثان أكيد رو راسوايل بابا أجر no more protocol father to son fellowship نوس direct نمي تياك يكرم لجنة تو يعقوب أنت سيت صلي عندي لي مالي موار لمي صليو عندي لي ديار لمي كاتو تها father I thank you father lord hallelujah فاز عندين دي عينن نغري اسفلغيا سلام تارغلي دمو امسغنال اندا دركلي دمو تقبيال اسي بدن بارك امين بل امين دي تكوما ترا تشيرش وسط اتقمت قنا بل اغزابير مسكرن ود صيون ترارا ود اغزابير كتما ود بدستا ود تسبسبو يغرمال زاري اندزي زمرحال كتقيت كيسه بهالا بدستا كتسبسبو كملائكتوچ گار زاري اندزي زمرال نگه كملائكتوچ گار تزمرال زاري الزيبة زمران نكا ببقو في تزمران ما تاكا جاتا كلما بلين لبت فرات بلين لبت ازاك بلين لبت ببقو في تزمران You are not ordinary ايو كزي انت تراسو ايدن انتي تراسيت ايدن لشف Let me tell you ايش اللي نقراتشو ناه نا تقال لاله نزي ياديس كيدان من قد يلقب باتشو سواج من مسلم يفلقوت اهونم امي داسس نقرنا يفلقوت اهونم امي تاي نقر يفلقال اهونم امي جبت نقر يفلقال وكيزا عجز باي ابراهيم صافزي نقر نزيال ودى امي تاي ودى امي داسس ودى اسات ودى چقاقنا ودى دمنا ودى چلما عزل رساچو چلما هم باينا چوالو چقاق ما يالو امي داسس نقرال ودى امي تاينا ودى امي داسسان ኢየሱስ የማይገባው ሰው ሁሉ ጊዜ ቢዳሰስ ነገር ይፈልጋል ሚታይ ነገር ይፈልጋል በእውነትና በመንፈስ ያመልከኛል ሚለው ነገር አይገባውም ስለሚዳሰስ ነገር ይፈልጋል የሆነ ድንጋይ ይፈልጋል እባብ ምኑረው ዘንዶም ቁማር ምኑረው ድንጋይ ነገር ይፈልጋል ካልዳሰሰ በቃ የደረሰ አይመስለው መዳሰስ አናን በእንተ ማለልክ እንደዚህ ካልዳሰስኩም ይል ጀሪካን ይዞ ተሽከሙ ይዞራ
እዚች ላይ የሆነ ነገር ምን ይላል ኒው ቴስታመንት ባይ ዘ ዌይ የክርስቶስ የስሙን ጉልበት ኤክሰርሳይዝ እንድታረጉ ነው እንጂ ማህረብ እዚህ ውስጥ እንድትከቱ ፌጦ እዚህ ላይ እንድታረጉ ሶፍት ይዛችሁ እንድትዞሩ በሶፍት የሚተላለፍ በሽታ እንጂ የሚተላለፍ ቅባት የለም አንተ ነግራ በሶፍት የሚተላለፍ በሽታ ነው ያለው የሚተላለፍ ቅባት የለም የኢየሱስን የደሙን ክብር የገባው ሰው እንደገና ወርዶ ሶፍት ይለቃቀማል ይሄ ነውር ነው እግዚአብሔር ምስክር አጠገባችሁ ያለው ሰው ነውር ነው በሉት ይሄ ነውር ነው ይሄ በክርስቶስ ደም ላይ የሚደረግ ስድብ ነው በሉት ነገር ነውር ነው አንተ ይሰማል ወይ ማወራል ነገር ጀሪካ ምናምን ፈጦ ምናምን ቀበርቾ ምናምን ይዛት ዙር ኖ ሞር የሚዳሰስ ነገር ይገርማል ስሙ ኃይል አለው ምሽግን ሁሉ የሚያፈርስ ነው ስሙ የጌቶች ጌታ የነገስታት ንጉስ ሃሌሉያ ኦኬ ወደሚታይ ወደሚዳሰስ እኛ የሚታይ የሚዳሰስም ነገር አንፈልግም እኛ አንድ ነገር ወደ የደረስንበት ነገር ገብቶናል ወደ ጽዮን ተራራ ወደ እግዚአብሔር ከተማ በደስታ ወደ ተሰበሰቡ መላእክት ለዚህ ከሆነ ሁሌ ምን ዘምሮኝ ደስ ደስ ይለናል ይገርማል ቀና ስንል አይናችን ተከፍቶ እምናየው መላእክ የተናደደ መላእክ አይደለም አብሮን የሚያሸበሽም መላእክ ነው ወይኔ ወይኔ አብሮን የሚያሸበሽም በቀድሞ ስራአትስ ለክ እግዚአብሔር ሲገለጥ በተራራ ላይ የተናደደ መላእክ ተቀላል ይሄኛው መላእክ ይዘምራል ይገርምሻል አንቺ ራስ ስትዘምሪ ድምጽሽ ሲሰማ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይሰፍራል ባንቺ ዙሪያ ያለ መላእክ ተክላ የሚዘምር መላእክ ለእግዚአብሔር ምስጋና በደስታ የተሰበሰበ መላእክ ሃሌሉያ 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 ወደ ውስጤ ስለመጣ ይሄን ቃል ይሄን ጸሎት ጸለይኩላችሁ የተራሰው ሞት አትሞቱም በኢየሱስ የተራሰው ሞት አትሞቱም በኢየሱስ መንከል ላይ እንደ ውሻ አትሞቱም በኢየሱስ አትሞቱም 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 እግዚአብሔር ምስክር ትርጉም ያለው አካሄዳችሁ አኗኗራችሁ በትርጉም ነው ስትሄዱ ራሱ ትርጉም ያለው አካሄድ ነው ምትል መልእክት ያለው አካሄድ ነው ምትል የኢየሱስ ደም የኢየሱስ ደም የኢየሱስ ደም አሜን ይሁንማ መንገዱን የጀመራችሁ ሰዎች አመኑኝ ሳትደርሱ መሃል ላይ ማቋረጥ የሚባል ነገር አይሰራም አንዳንድ ሰዎች ለጊዜው ባክ አርገው ምናምን ደክሟቸው ረፍት ያረጉ ይችላል ግን ይገርማል ልባቸውን ይበላቸዋል ደስ ይለኛል ወደዋለሁ እኔንም ይወደኛል መዝሙሬንም ይወዳል እኔንም ይቀበለኛል መዝሙሬንም ይቀበላል አሜን እሺ አሜን